ላይ ስትታይ ምን ትመስላለች የሚለውን ነገር ዛሬ አብረናለን። ስለ ሰፈሮቹ አንዳንድ ነገር እንጫወታለን። ሰፈሮቹ ሳይሰሙን እምናማቸው ነገሮች ይኖራሉ። አብራችሁን ቆዩ። አሚ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁኝ። ዛሬ ጄላችሁ የቀረብኩት አዲስ አበባችን ከላይ በድሮን ስትታይ ምን ተመስላለች የሚለውን ነገር አብረን ያለን። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቤተሰብ መሆኑ እንዳይረሳ፣ ሐሳብ አስተያየት ካላችሁ ኮሜንት ላይ አድርሱ። የቪዲዮ የሚመቻችሁ ከሆነ ደግሞ ለወዳጅ ዘመድ ጓደኞቻችሁ ሼር ይደረግ። ናለሽም ደስ ይላል የሚል ነገሮች እየመጡልኝ ነውና እስቲ አይዞን ቲዩብ ያልኩበት ምክንያት ገምቱና አንገሩኝ። እኔ የራሴ የሆነ ምክንያት አለኝ። በቀጣይ በሌላ ቪዲዮ ላይ ለምን አይዞን ቲዩብ እንዳልኩት ነግራችኋለሁ። በቀጥታ ወደ ዛሬው ቪዲዮአችን እናልፋለን። ያው እንደነገርኳችሁ ከተማችን ከላይ ስትታይ ምን ትመስላለች የሚለውን ነገር እናያለን። አሁን ያየነው ያለው አካባቢ መገናኛ አካባቢ ነው። መገናኛ ብዙ ነገር ተቀልዷልና ስለ ከሰው መብዛቱ ጋር አንጻር ተያይዞ በጣም ብዙ ነገሮች ተብሏል። አንድ ሰው መቻሉን የሚታወቀው መገናኛ ደርሶ ከመጣ ነው። መገናኛው ሰው ስልኩን ተሰርቋልና ከዛ የተነሳ ብዙ ቀልዶች ተቀልዷል። ብዙ ነገር ስለ መገናኛ ተብሏል። የሰው ብዛት በጣም ነው የሚገርመው። በጣም ብዙ አለ። የጎዳና ልድ በስፋት ከሚካሄዱባቸው አዲስ አበባ አካባቢዎች መገናኛ አንደኛው ነው። ከዛም በመቀጠል ደግሞ ግንት ርቃዎች ይበዛሉ እየገምታለሁኝ። መለሳለሁኝ። አብራችን ቆዩ። የምትመለከቱት አካባቢ ደግሞ ብዙዎቻችሁ ምገምቱ ይመስለኛል ፒያሳ አካባቢ ነው። የጥንት የጧቱ ያራዶቹ መንደር ፒያሳ በመባል ትታወቃለች። በጣም ብዙ ነገሮች አሉ። ስለ ፒያሳ በጣም ብዙ ነገሮች ተወርተዋል። ስለ ኢትዮጵያ የድሮ ታሪክ ሲነሳ ወይም ደግሞ የአዲስ አበባ መቆርቆር ሲነሳ ቀድሞ ከተመሰረቱ ሰፈሮች መካከል ፒያሳ አካባቢ መመስረት ትልቁን ድርሻ ያበረከቱት ጣሊያኖች ናቸው። እስካሁን እነሱ የሰሯቸው ፎቆች አሁንም ፒያሳ ላይ ይገኛሉ ማለት ነው። አርቶ መሐሙድ ሙዚቃ ቤትን እንዲሁም ደግሞ ወርቅ ቤቶቹን የማያስታውስ ያለ አይመስለኝም። እንዲሁም ደግሞ መዘጋጃም እዛው አካባቢ ነው። የሚኒሊክ ሐውልትም እንደዛው እዛው አካባቢ ነው። መጀመሪያውም የአስፓልት መንገድ የተሰራው ከፒያሳ ወደ 4 ኪሎ ያለው መንገድ ወደ ቤተ መንግስት የሚወስደው መንገድ ነው። አሁን በምስሉ ላይ የምትገኙት ከጎን ላይ የሆነ ግንባታ አለ። ያ ግንባታ የአድዋ መታሰቢያ ፕሮጀክት ነው። ይህንን ፕሮጀክት ያስጀመረው ኢንጂነር ታከለ ኡማ ነው። ልዩ ነገሮችን ይዟል። አድዋን የሚዘክሩ ማዕከሎች አሉት። የስብሰባ አዳራሽ፣ የኪነ ጥበብ ማሳያ ስፍራዎች፣ ፓርኪንግ፣ ብዙ አገልግሎት ይይዛል ተብሎ ይጠበቃል። አሁን ደግሞ በምስሉ ላይ የምትመለከቱት የሚኒሊክ አደባባይ ሲሆን የአዲስ አበባ ሐውልቶች በሚለው ቪዲዮ ላይ ስለዚህ ሐውልት አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። ይህ ሐውልት ፊቱን ወደ አድዋ እንዲያዞር ተደርጎ ነው የቆመው። ፒያሳ ባጭሩ ይህንን ትመስላለች ማለት ነው። ይህንን ሰፈር ስንቶቻችሁ እንደገመታችሁ አላቅም። ይህ የአፍሪካችን ትልቁ የገበያ ማዕከል የሆነው መርካቶ ነው። የምታዩትም የባቡር ሀዲድ ወደ ፒያሳ ሜዶ የባቡር ሀዲድ ነው። እዚህ አካባቢ በጣም ብዙ የንግድ ስራዎች ይከናወራሉ፣ ትላልቅ እንቅስቃሴዎች ይኖራሉ። በምስሉ ላይ የምትመለከቱት አሁን ራጉኤል ቤተክርስቲያን ነው። ራጉኤልና አንዋር መስጊድን አንድ አስፋልት ነው የሚለያቸው። ያንን አስፋልት ደግሞ የሰሩት በጋራ ነው።
አሁን በመስሙ ላይ የምትመለከቱት ሰፈር ደግሞ ምን አለሽ ተራሽውን ይሄንን ሲያም ያገኘው በደርግ ጊዜ ነው። እኔም ታምራዊ ገበያ ሚል ቪዲዮ ሰርቼበታለሁ። መርካቶ ይሄንን ተመስላለች ባጭሩ መለሳለሁ። በጣም ከሚገርመኝ ነገሮች ውስጥ አዲስ አበባ ብዙ መሃል አላት መሃል ከተማ የሚባሉ ሰፈሮች ማለት ነው። ከነዛ ውስጥ አንዱ ሊሆን የሚችለው የብሔራዊ አካባቢ ነው። ይሄ ስለ ብሔራዊ ክብ ህንጻ አጠገብ ስላለው ፎቅ በየአመቱ ይሆን ያል ኢንች ይሰምጣል የሚባል በልጅነት የተነገረ የነበረና እውነት ህንጻው ይሰምጣል ወይ እኔ እንጃ። እኔ የሰሙት ነገር የለም ግን ልጅ ያለው ግን እንደዛ ብዙ ሰዎች ይሉኝ ነበር። የምታዩት የወጋገን ባንክ ህንጻ ነው። እዛ ጋ ትልቁ የምስራቅ አፍሪካ ህንጻ ንግድ ባንክ ይታያል። ንግድ ባንክ በሚያልቅበት ጊዜ ላይ እስቲ አሪፍ ቪዲዮ ማደርሳችሁ ይሆናል። ከዚህ በፊትም ያደረስኳችሁ አንድ ቪዲዮ አለ ስለ ንግድ ባንክ ህንጻ ማለት ነው። በምስራቅ አፍሪካ አንደኛው ነው። በአፍሪካችን ደግሞ አራተኛ ትልቁ ህንጻ ነው በርዝመቱ ማለት ነው። አሁን የምትመለከቱት ሰፈር ደግሞ ኮሜርስ በመባል ይታወቃል። እንዲሁም ደግሞ ሰንጋ ተራ ይባላል። ባንኮች ሰፈርም እየተባለ ነው። ባንኮች እየበዙ ስለሆነ ሰማያዊ ህንጻ የህብረት ባንክ ሲሆን መሃል ላይ ዘመን ባንክ አለ። ከዛ እዛ ጋር ደግሞ ንብ ኢንተርናሽናል ባንክ አለ። ከጀርባው ዳሽን ባንክ አለ። ፋናም እዚህ አካባቢ ነው ያለው። ንግድ ባንክ እዛ ጋር ይታያል። አዋሽ ታወርም አለ። ከአዋሽ ታወር ስር የጃኖ ያሰሯት አንድ ህንፃ አለች እና እሷ ህንፃ እኔ እንደ ቅርስነት ብትቀመጥ ደስ ይለኛል አለውኝ። ያለው እይታ ወደ ሜክሲኮ ደብረ ወርቅ ህንፃ አካባቢ ነው። በዛ ሳይድ ያለው ነው። ይሄ አካባቢ በለጋር ፕሮጀክት ይሰራበታል ተብሎ የተባለው አካባቢ ነው። አሁን ክፍት ሚዲያ የሚታየው ይህ ፕሮጀክትም በቅርቡ የሆነ ቪዲዮ አደርሳችኋለሁ። እዛ ቪዲዮ ላይ ስለዚህ ፕሮጀክት እንጨዋወታለን። በኋላ በምሰራቸው ቪዲዮዎች ላይ የተለያዩ ጌሞችን እንጨዋወታለን። የዛሬ ጌማችን የሚሆነው ቅድሚያ ለሁለት ለመለሱ ሰዎች የ25 ብር ካርድ የሞባይል ሽልማት ነው። ትዕዛዙ ምንድን ነው? ኮሜንት ላይ ትገቡና ሃሽታግ የሰፈራችሁን ስም ትጽፋላችሁ። ቅድሚያ ለሚጽፉ ሁለት ሰዎች የ25 ብር ካርድ የሞባይል ይኖራናል ማለት ነው። ለዛሬ ያደረስኳችሁ ቪዲዮ ይህንን ይመስል ነበር። የሚመጡት ቀናት መልካምና አሪፍ እንዲሆኑ እመኛለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ስለ አዲስ አበባችን ያደረስኳችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ባባይ ቻው።